እንደሚያውቁት ከቅርብ ጊዜ ወዲህ ማለት ነው በብሔሮች መካከል ግጭቶች በተለያየ አካባቢ እየተከሰቱ ይገኛል። ኦሮሚያ አካባቢ ለምሳሌ የሚኖሩ አማሮች፣ መጤዎች፣ ሰፋሪዎች እየተባሉ ቦታችሁን ለቃችሁ ሂዱ፣ ይሄ የኛ መሬት ነው፣ የእናንተ መሬት አይደለም እየተባሉ ከፍተኛ ግፍና በደል እየደረሰባቸው ይገኛል። በሌላም አካባቢዎች እንዲህ አይነት ነገሮች እየተስተዋሉ ነው። ይሄንን እሶ እንዴት ነው የሚያዩት? ይሄ የኛ መሬት ነው፣ የእናንተ መሬት አይደለም፣ እናንተ መጤ ናችሁ፣ ሰፋሪ ናችሁ፣ ወራሪ ናችሁ፣ ልቀቁ የሚባለውን ነገር። በኢትዮጵያ ታሪክ መሬት የማንም ሆኖ አያውቅም። መሬት የኢትዮጵያውያን ነው። አንዱ ከፈለገበት ሄዶ ወደ ፈለገበት ሊኖር ይችላል። ምክንያቱም ኢትዮጵያውያን በጣም የተደባለቀ ሕዝብ ነው። ብዙ በሀገሩ ብርቅ ሀገር ነው። ብዙ ፀሐይም የለበትም፣ ብዙ ሙቀትም የለበትም። ዓለም በሙሉ የሚያደንቀው ለመኖር የሚችልበት ሀገር ነው። በዚህ ምክንያት ነው ለምሳሌ ደጃች ውቤ አውሮፓውያን ምሽ የወንጌል መልእክተኞች ግቢያቸውን ሲያጥለቀልቁ እናንተ እዚህ የመጣችሁ እኮ በሀገራችሁ በጣም ብርድ ስለሆነ ይህንን ሙቀታማና ጤናማ ሀገራችንን ተመኝታችሁ ነው እንጂ ሌላ ዓላማ የላችሁም ብሎ ብዙዎች ኢትዮጵያን በዛ መልክ ያዩታል። በዚህ ምክንያት ኢትዮጵያ ውስጥ ሁሉም ከአንድ ከሌላ አካባቢ የመጣ ነው። በዛ አካባቢ ሁሉ ጊዜ ሰፍሮ ኖረ የሚባል ህዝብ የለም። በሽታ ሲሆን፣ ጦርነት ሲሆን፣ ንግድ ሲሆን፣ የእርስ በርስ አለመግባባት ሲሆን ሰው ለቆ ወደ ሌላው አካባቢ ይሄዳል። የአካባቢውን ቋንቋ፣ የአካባቢውን ባህል ይወስዳል። ያ አካባቢ ደግሞ እንደዛ ነበር ማለት አይደለም። በተወሰነ ጊዜ ልዩ አይነት ቋንቋም ነበረ፣ ልዩ አይነት ባህልም ሊኖር ይችላል። በዚህ ምክንያት ህዝቡ በጋብቻ፣ በአምቻ፣ በንግደት፣ በጦርነት፣ በተለያየ ምክንያት በሳር ጊጦሽ ምን እየፈለገ ለምሳሌ ኦሮሞች ከባሌ ተነስተው እስከ ሰሜን ድረስ ደርሷል። የፈለጉት ምንድን ነው? የከብቶቻቸውን ጊጦሽ እየፈለጉ ነው ወደዛ ደረጃ ያደረሱ። በዚህ ምክንያት ያ ሀገራቸው ነው ማለት አይደለም። እዛ ነው የነበሩት ሁል ጊዜ ማለት አይደለም። እዛ የሄዱት ምክንያት በምክንያት ነው። እዛ ከተውኑ አልነበሩም። እንግዲህ የኢትዮጵያ ህዝብ ሁናቴ በሙሉ እዚ ነው የኔ ነው መሬት የኔ መሬት ነው የሚባል ነገር ኢህአዴግ ወያኔ ያመጣው እና የወያኔና የወያኔ ተከታዮች እና በፖለቲካ ዕላማ ያላቸው ያመጡት ነው እንጂ በኢትዮጵያ ታሪክ ውስጥ የኔ መሬት የሚባል ነገር የለም። ማንም መጥቶ ማንም ሀገሩን ሊጠቀም ይችላል። ለምሳሌ አባ ጅፋር በአካባቢ በግዛታቸው የገባውን በሙሉ አይ አንተ በግዛቴ ውስጥ አለ ገባህ፣ አሁን ከግዛቴ ልትወጣ አትችልም፣ ባሪያ አድርጌ እሸጣለሁ ነው ይሉ ነበሩ። አሁን አፄ ምኒልክ ይህን ስሰሙ በጣም አስቆጣቸው። ምክንያቱም እሳቸው አንድ ኢትዮጵያ ያደረግኩት አሉ፣ ማንም ካልፈለገበት ወደ ፈለገበት ሄዶ ምቹ ኑሮ እንዲፈልግ ነው እንጂ ይሄ የኔ መሬት ነው፣ ይሄ ያንተ መሬት ነው እንዲባል አይደለም። በዚህ ምክንያት ነው ሰፊ ኢትዮጵያን የፈጠር ነው። አሁን አንተ እንደምትል ከሄድን፣ በአንተ አተሳሰብ ከሄድን፣ በእኔ አካባቢ ብዙ ጎንደሬዎች አሉ። ይሄ የእናንተ መሬት አይደለም፣ ወደ ጎንደር ወደ በገምድር ሂዱ ልላቸው ነው ወይ? ሁለተኛ ምንድን ነው ያሉ ማንም ሰው ለአባ ጅፋር ያስጠነቀቁት ምንድን ነው? ማንም ሰው መጥቶ በግዛትህ ሊኖር ይችላል፣ ከተመቸው ከወደደው የእሱ እጣ ፋንታ ነው፣ አንተ መንካት አትችልም። በዚህ ምክንያት በኢትዮጵያ ታሪክ አተሳሰባችን እንደዛ ነው። መሬት ለህዝብ ነው የተፈጠረ እንጂ ህዝብ ለመሬት አልተፈጠረም። ይሄኔ መሬት ነው ልትል አትችልም የሚል ነው። እንግዲህ ይሄ አተሳሰብ ከመጣ አንድ ነገር ማሰብ የሚገባን ነገር ምን አለ? በኢትዮጵያ ውስጥ የብሔረሰብ ደሴት የለም፣ ሁሉም የተዋሃደ ነው። ትግራይ እንኳ ብንሄድ አሁን ወያኔዎች ብዙ ጊዜ ትግራይ አንድ ህዝብ ነው የሚሉ እዛ ብዙ ህዝቦች አሉ። ኢሮቦች አሉ፣ አፋሮች አሉ፣ አገዎች አሉ።
ትግራይ ውስጥ ትግራይ የምናገር ህዝብ ከተባለ ራሱ ደግሞ እያንዳንዱን ያየን እንደሆነ ከተለያየ አካባቢ መጣርስ በርሳቸው የማይስማሙት ናቸው። በዚህ ምክንያት ደሴት የሚባል ብሔረሰብ የለም፣ ሁሉም የተደባለቀ ነው። በእያንዳንዱ ኢትዮጵያዊ ውስጥ የእያንዳንዱ የኢትዮጵያ ብሔረሰብ ደም ያለበት ነው። በዚህ ምክንያት ይሄ አዲስ ፈሊጥ በአውሮፓውያን ፍልስፍና እና በአውሮፓውያን ምክር እና ኢንፍሉዌንስ ምን ልበል ፍላጎት አላማ የተቀናጀ ነገር ሆኖ ነው እንጂ በኢትዮጵያ ውስጥ አንድ አካባቢ የኖረ ከጥንት ጀምሮ የኖረ ህዝብ የለም። የነን የፈጠሩት ኢሃደግ ነው። ኢሃደግ የፈጠረው ዋና አላማ ምንድነው? ኢትዮጵያ በአጼ ምኒልክና በአማራዎች ስለተፈጠረች አማራን ከመካከላችን አወጥተን አዲስ ኢትዮጵያ እንፍጠር በሚል ሐሳብ የመጣ ነው። ይሄ ሐሳብ በኢትዮጵያ ታሪክ ያልተደገፈ ነው። በዚህ ምክንያት እንዳልኩ አጼ ምኒልክ ጦራቸው፣ አጼ ምኒልክ አስተዳደራቸው በጣም የተለየ ነበር። ኢሃደግ እንደምለው አይደለም። እዚህ ከዚሁ ጋር በተያያዘ አንድ ሌላ የሚነሳ ነገር አለ። አዲስ አበባን የቆረቆሯት አጼ ምኒልክ ናቸው። አዲስ አበባ ከዛ በፊት በዛ አካባቢ አማሮች የሚሏቸው እነሱ ወይም ደግሞ ከኦሮሞ በስተቀር ሌላ ይኖርበት ሌላ ማህበረሰብ አልነበረም እዛ አካባቢ የሚኖር። አጼ ምኒልክ ናቸው መሬቱን ከኦሮሞዎች ነጥቀው ለአማሮች የሰጡ እና አማሮች መኖር እዛ አካባቢ የጀመሩት ከምኒልክ መምጣት በኋላ ነው የሚሉ ነገሮች ሲነገሩ ይሰማል። ከዛ በፊት በኢትዮጵያ ታሪክ ውስጥ ሌላ ብሔር ብሔረሰቦች አይኖሩም ነበር? ምንድን ነው እስቲ የሰውን ንባብ ቢነግሩኝ። እንግዲህ አዲስ አበባ ማን ነው በብዙ ሰነዶች እንደምናይ ከሆነ ከተማ አልነበረም። ይሄ መታወቅ አለበት። አጼ ምኒልክ ሲይዙ ሳለ ከተማ አልነበረም። ያ አካባቢ ለብዙ ዘመን የኢትዮጵያ መንግስት ስልጣን የነበረበት ነው። ከይኩኖ አምላክ ጀምሮ የአክሱም እና የዛጉዌ መንግስት ስፈርስ የኢትዮጵያ መንግስት ማዕከሉን ያዞረው ወደዛ አካባቢ ነው። ምክንያቱም ብዙ ችግር ይፈጠረ ነበረው ከቀይ ባህር እና ከሐረር ከአዳል አካባቢ ስለነበረ ወደ ጦርነትም ካስፈለገ በቶሎ ለመድረስ ሰላምና ጸጥታ ለማስፈን ነገስታቱ እዛ ቅርብ ነው ከተሞቻቸውን የቆረቆሩት። በዚህ ምክንያት በአንድ ቦታ አልነበረ። ለምሳሌ ደብረ ብርሃን የአጼ ዘርዓ ያዕቆብ ከተማ ነበረች። ሌላም እንደዚህ እያንዳንዱን እየጠራ እንድንሄድ እንችላለን። ቦካን የምትባለው ደግሞ የአጼ ልብነ ድንግል ከተማ ነበረች። አዲስ አበባም ስትቆረቆር ሳለች እንግዲህ የአጼ ምኒልክ ታሪክ ጸሐፊ በራሳቸው በግልጽ ይናገራሉ። የቀድሞ አባቶቻችን ከተማ የነበረችበትን ቦታ ፈልገው አዲስ አበባን አገኙ። በዛ ምክንያት ነው አዲስ አበባን የመረጡት። እንግዲህ ከተማ የስልጣኔ ምልክት ነው። ወደድንም ጠላንም ገበሬዎች ከተማ አይፈጥሩም። ከተማ የሚፈጥሩት ይሄ ሙያ ያላቸው ህዝብ ስብስብ ነው። አንደኛ መንግስት አለ፣ የመንግስት ጦር አለ፣ የመንግስት መሳፍንት አሉ። ለነሱ ደግሞ አገልግሎት የሚሰጡ ሰዎች ይመጣሉ። እነዚህ ምንድን ነው? ነጋዴዎች አሉ፣ አንጣሪዎች አሉ፣ ልዩ ልዩ ሙያ ልዩ ልዩ አስፈላጊ ነገር የሚሰሩት አሉ። እንጀራ ጋጋሪ አለ፣ ምን አለ። ያኔ ነው ከተማ የሚፈጠረው። ገበሬ ግን ከተማ ተጠቅሞ ሀጂ ነው፣ ሽጦ ሀጂ ነው። በዚህ ምክንያት ከተማን የፈጠሩት የተለያዩ የኢትዮጵያ ህብረተሰብ ነው፣ አማራ አይደለም። አየነው እንደሆነ አጼ ምኒልክ አማራ ነው ወታደራቸው አይደለም። አብዛኛው የሰፈረው እዛ አካባቢ ስማቸውን ያየን እንደሆነ ከሁሉም አካባቢ የመጡት ኢትዮጵያውያን ናቸው የሰፈሩት፣ መኳንንቶቹን ያየን እንደሆነ። ለመስፈር ደግሞ ቦታ ያስፈልጋል። በሰማይ ላይ ከተማ ልትፈጥር አትችልም።
እንግዲህ ኢትዮጵያ ውስጥ አዲስ አበባ ታሪካዊ ቦታ ከጥንት ጀምራ የኢትዮጵያ ነገስታት ማነው ግራኝ እስከመጣ ድረስ መናገሻ ከተማ ስለነበረች በዛ አካባቢ ደግሞ የእንደነ ንጉስ ኃይለ ሥላሴ ኃይለ መለኮት በዛም አካባቢ ስለቀጠሉ እዚች አካባቢ ነው እዚች ቦታ ነው ከተማችን የምንቆረቆር ብለው ቆረቆሩ። ከቆረቆሩ በኋላ ከተማ ደግሞ በተፈጥሮ እየሰፋ ሄዳል። ሲሰፋ ይሄ የማንም ከተማ ነው። ከተማ ብዙ ጊዜ ሳይሆን ሁሉ ጊዜ የወታደር የሰፈረበት አካባቢ ነው። ለምሳሌ ለንደንን ያየን እንደሆነ ፓሪስን፣ ሮምን፣ ቡዳፔስትን የአውሮፓ ከተሞች በሙሉ ያየን እንደሆነ የሮማውያን ወታደሮች ሰፈር ነበረ። ኢትዮጵያም እንግዲህ በዛ መልክ ነው። ከተሞች መጀመሪያ ወታደሮች ናቸው፣ ጦር ነው የሚሰፈው። ያን ጦር አገልግሎት የሚሰጠው የተለያየ ህዝብ የተለያየ ባለሙያ ይመጣል። በዚህ ነው መልክ ነው ከተማ የሚሰፋ የሚቆረቆረው። በዚህ ምክንያት የኛ የገበሬዎቹ ነው ማለት ወደ ድንጋይ ዘመን ታሪክ እንመለስ ማለት ነው። ከተማ ደግሞ የስልጣን ምልክት፣ የህዝብ የሰው እድገት ምልክት። ምክንያቱም ሰው አብሮ ሲኖር ሲተባበር የተለያየ ሙያ አስተሳሰብና ሙያ ሲያጋጭ ነው ስልጣን የሚመጣው። በዚህ ምክንያት አዲስ አበባ የኔ ከተማ ነበረች ማለት ታሪክ ወደፊት ይገሰግሳል፣ ወደኋላ አይሄድም። ይልቁንም በአሁኑ ዘመን ድሮ ጊዜ በጦር በምን ስልጣኔን ወደኋላ መመለስ ይቻል ነበር። አሁን ግን ስልጣኔ ወደፊት ነው የሚሄደው። እነዚህ የኦሮሞ ከተማ የኦሮሞ ሀገር ነበር ማለት ምንድን ነው? ኦሮሞች በዛን ጊዜ በስልጣኔ ደረጃ ያየን እንደሆነ ማለት ነው ወደዚህ ዘመን አተሳሰብ አልደረሱም። አሁን እነዚህ የሚሉት ያሉ ምንድን ነው? እንደ ምሳሌ ልትቀስ ብዬ ነው። የስምንት ዓመቱን ልጅ ሱሪ የስልሳ ዓመቱ ይልበስ ነው ያሉት ያሉ። አሁን ኦሮሞች ወደ ስልሳ ዓመት ደርሰዋል ማለት በስልጣኔ በጣም ዳብረዋል፣ ወደ ከፊት ሄደዋል። አሁን ወደ ኋላ የምመለስበት ዘመን አይደለም። ይሄ መንደር ለእኔ ይሰጣል የምልበት ዘመን አይደለም። መሬት የሁሉም ነው፣ የኢትዮጵያውያን ነው። መጥተው ሊያዳብሩት ሊያሰፉት ለሁሉም ኢትዮጵያ እንዲጠቅም ማድረግ ይችላሉ። በዚህ መልክ ነው አዲስ አበባን የማየው። አዲስ አበባ ደግሞ የአሁኑ ነዋሪዎቿ ናት፣ የማንም አይደለችም። እስቲ ከዚህ ጋር በተያያዘ እስቲ ትንሽ ነገር ይንገሩኝ። በረራ ምንድን ነው? በረራ እንግዲህ አሁን በሮ መሰረት ከሄድን የአጸደ ድንግል ከተማ ነበረች ነው የሚባለው። ምክንያቱም ከ14ኛ ዘመነ ምህረት ጀምሮ እዛ አካባቢ በጣም የግራኝ ታሪክ ጸሐፊ ራሱ አንድ ስሟን በሷ አጠገብ የነበረው ከተማ ከልክ በላይ ሀብታምና ከልክ በላይ ቆንጆ ከተማ ነበር ይላል። ሁለተኛ ደግሞ አልቫሬስ ኢትዮጵያን ግራኝ ከመውረሩ በፊት ጎብኝቶታል። አሁን የእሱን ጽሑፍ ያነበበ ሰው ኢትዮጵያ ወደዛ ደረጃ ደርሳ ነበር ብሎ ነው ወደ ጥያቄ የሚገባው። ምክንያቱም ከተሞቹ ትላልቆች ናቸው። እያንዳንዱ የሄደበት ቦታ ፍራፍሬ፣ ምን የማይታሰብ ነገር የለም። አሁን ያ ሁሉ ስልጣኔ የት ገባ ነው የሚባለው ጥያቄ። እንግዲህ በረራም ከነዛ አካባቢ ከነዛ ሁናቴዎች አንዱ መሆን አለባት ነው። ምክንያቱም የግራኝ ወረራ፣ የኦሮሞ ወረራ እነዚህን ስልጣኔዎች ወደ 300-400 ዓመታት ወደኋላ መለሰ ማለት ነው። እንግዲህ በረራ ለብዙ ዘመን የኢትዮጵያ ብርቅ ከሚባሉ ከተሞች አንዱ መሆን አለባት ነው የሚባለው። ምክንያቱም በግልጽ በማን ዘመን እንደተጀመረች ለምን ያህል እንደቆየች አይታወቅም። ግን አንድ ማለት ከፍተኛ ከተሞች ከነበሩት ቢያንስ ከ14ኛ ዘመነ ምህረት ጀምሮ የኢትዮጵያ ብርቅ የሚባሉ ከተሞች አንዷ እንደነበረች ነው የሚታሰበው። እሷም ወደ አዲስ አበባ አጠገብ ስለነበረች እንግዲህ ከተማ መንግስት ወዳለበት እየሰፋ ይሄዳል። ያ አካባቢ ብዙ ከተሞች እንደነበሩት ነው የሚታሰበው። እንግዲህ በእኛ ዘመን በእኛ ሀገር ብዙ አርኪኦሎጂ ማለት የቁፋሮ ስራ አልተደረገም። ያ በደንብ ሲደረግ ብዙ የሚገለጥ የሚታይ ነገር ያላሰብነው ነገር ይገጥመናል። እንግዲህ ያ በረራ እንግዲህ እንደዚህ ነው። በግልጥ በደንብ ማን እንደሆነ ማን እንደቆረቆራት
አይታወቅም ግን ትልቅ ከተማ እንደነበረ ይነገራል። እሺ እስቲ ከሱ አካባቢ እንውጣና ሰሞኑን ኢንተርኔት ላይ አንድ ሲዘዋወር የነበረ ቪዲዮ ነበር። አንድ የታሪክ ተመራማሪ የተባሉ ግለሰብ በወሎ ጉዳይ ላይ አወዛጋቢ የሆነ ንግግር አድርገው ነበር። ምን አሉ? ወሎ የኦሮሚያ ርስት ነው። ወሎ ይህ አካባቢ ወሎ ራሱ ወሎዬ ኦሮሞ ነው ሲሉ ተደምጠው ነበር። እና እስቲ የእሶ ከታሪክ አንጻር ማለት ነው፣ እስቲ ይሄንን የሰውየው ንግግር ሲመዝኑት እንዴት ነው? አሁን የኢትዮጵያ ውስጥ ሁሉም አለው ለማለት ይፈልጋል፣ ልታይ ልደመጥ ይፈልጋል። ምንድነው በእንግሊዝኛ ሴንሴሽናል እስከሆነ ድረስ ደስ የሚለው ይመስላል። ጋዜጠኞቹም ቢሆኑ ሲጠይቁ በደንብ አድርገው ተዘጋጅተው መጠየቅም ያለባቸው መሰለኝ። ከዛ እንለፍና ወሎ የእውነተኛ ኢትዮጵያዊነት አንጸባራቂ ሀገር ነው። የእጆች አሉ፣ የእጆች ደግሞ ኦሮሞች አይደሉም። ግን የእጆች ትልቅነቱ ምንድን ነው? ከማንኛውም ኢትዮጵያዊ የተወለዱ ናቸው። እስላምና ክርስቲያን አብረው ይጋባሉ፣ ይበላሉ፣ ይኖራሉ። ኦሮሞ አለበት፣ ከተለያየ አካባቢ ከኢትዮጵያ መጣ አለ። በዚህ ምክንያት የእያንዳንዱ ኢትዮጵያዊ ነጸብራቅ ነው እንጂ የኦሮሞ ወይ የአማራ ወይ የዚህ የዛ ጎሳ አይደለም። ኦሮሞች ከመድረሳቸው በፊት ደግሞ በሁለት ተከፍሎ አንዱ አማራ የሚባል አካባቢ ነበረ። ከዛ ኦሮሞች ሲመጡ ስሙን ቀይሮ ወደ ወሎ ሆነዋል። እንግዲህ በኦሮሞችም ከመጡ በኋላ ብዙ ጊዜ እንግዲህ ይሄ የማይነሳ ነገር አለ። የኢትዮጵያውና የኦሮሞች ታላቁ ልዩነት ምንድን ነው? የኢትዮጵያ ነገስታት ባህልን እየጠበቁ ታሪክን እየጠበቁ የህዝቡን ቋንቋ እየጠበቁ ነው የሄዱት። ጣልቃ ሊገቡ አልፈለጉበትም። ኦሮሞች ግን ታላቅነታቸው በየሉባው ሉባ ማለት አሁን ሰማይ እንዳደረሱት ትልቅ የዴሞክራሲ መመዘኛ አድርጎ እንደምገምቱት አይደለም። እውነቱ ሉባ ማለት ህብረተሰቡን ለጦርነት አመቻችቶ አዘጋጅቶ ማዘጋጀት ማለት ነው። ይሄ ነው ሉባ ማለት። አንድ ጊዜ ሉባ ከሆነ ሰው መግደል አለበት፣ ታላቅ መሆኑን ማሳየት አለበት። እውነት ነው። ዘመኑ የጭካኔ ዘመን ነው። ጭካኔ ደግሞ እንደ አንድ ትልቅ ጸጋ አድርጎ የሚወሰድበት ዘመን ነው። ግን በዚህ ኦሮሞች እንግዲህ አንድ ጊዜ አንድ አካባቢ ኮረሩ፣ ያለውን ህዝብ በሙሉ ይገላሉ። ሴቶቹንስ አስፈላጊ ከሆናቸው ልጅ የሚወልዱ ከሆነ ይወስዷቸዋል። አለበለዚያ ጡት መቁረጥ ምን፣ አሁን አፄ ምኒልክ የሚሰጡትን በሙሉ እዛ ነው የሚደረገው። አካባቢውን በሙሉ ያጠፋሉ። ህፃናቱን ብቻ ነው ይዞ የሚሄዱት፣ ምክንያቱም እንዲያገለግሉላቸው ይፈልጋሉ። እንግዲህ ወሎም የደረሰው ታሪክ እንደዛ ነው። ግን በመጨረሻ ላይ ኦሮሞች ጥቂቶች ሲሆኑ የአካባቢውን ህዝብ የግዴታ የነሱን ቋንቋ፣ የነሱን ባህል፣ የነሱን ስነስርዓት ተቀብሎ በህይወት እነሱን እያገለገለ እንዲኖር አደረጉ። ይህንን ሞጋሳ ገበራ የሚል ስርዓት በህዝቡ ላይ ይጭኑበታል። በዚህ ምክንያት በአንዳንዱ አካባቢ ወሎ ኦሮሞች እንደዛ ያድርገዋል። እና የግዴታ ኦሮሞ ነው ማለት አይደለም። ጥቂት የኦሮሞ ዘሮች፣ የኦሮሞ ጎሳዎች፣ ንዑስ ሰዎች እዛ አካባቢ ከሰፈሩ በኋላ አሁን ያልኩን ዘዴ እየተጠቀሙ የግዴታ ኦሮሞ ያደረጓቸው ህዝቦች ናቸው። ለምሳሌ ጠለታ የሚባል ህዝብ አለ፣ ገበራ የሚባል ህዝብ አለ። ገበራ ማለት ላው ገባር ማለት ነው። ግን በኦሮሞ በጣም የጨካኝነት ምልክት ያለበት ነው። ምክንያቱም ባህሉን በሙሉ ትቶ ኦሮሞ መሆን አለበት፣ የኦሮሞ ስም መውሰድ አለበት። በዛ ምክንያት ነው እንግዲህ ወሎ
ውስጥ ኦሮሞዎች የሰፈሩበት ያም ቢሰፍሩ ግን አካባቢውን በሙሉ ለመቆጣጠር ስላልቻሉ ኦሮሞዎቹ ራሳቸው ያካባቢውን ባልና ቋንቋ ወስደው አካባቢውን መስሏል። አንዳንዶቹ እስላሞቹ ነዋል፣ አንዳንዶቹ ክርስቲያኖቹ ነዋል። እዚህ ግን ያት ኦሮሞኛ ስለተናገረ ወይ የኦሮሞ ምንድነው ባህል ስለተንጸባረቀ የግዴታ ኦሮሞ ነው ማለት አይደለም። የጆች ናቸው። ለምሳሌ በግራኝ ታሪክ ውስጥ የየመኑ በጻፈው ንጉሱን በዛ አካባቢ ግራኝ ለመያዝ በጣም ከፍተኛ እድል ነበረው። ታዲያ አንድ ነገር አስፈልገው የአደረን ቋንቋ መናገር ቲቶ ወታደሩ በየጁኛ እንድናገር ነው ማለት። የጁኛ እስከተናገራችሁ ድረስ ንጉሱ ይያዛል ብሎ ሁሉንም አልፎ ሄዱ። ሲያልፉ ወደ ተራራው ወደ ጫፍ ለመድረስ ሲሉ ግራኝ ራሱ ሳያውቅ በአደረኛ ተናገረ ይላል። እዚህ ምክንያት ለንጉሱ ለማምለጥ እድል ሰጠው። እንግዲህ የጁኛ ማለት በዛን ጊዜ እንግዲህ እንደ አማርኛ እንደ ዛሬው አማርኛ ማለት ነው። ንጉሱ የጁኛ ከተናገረ አካባቢው የጁኛ ከተናገሩ እንግዲህ አደረኛ አማርኛ ግራኝ የምናገሩ አደረኛ ነው። የኛ ህዝብ ደግሞ ይናገረ የነበረው የጁኛ ነው። በዚህ ምክንያት ኦሮሞ ነው ብሎ ማመን ትንሽ እነዚህ በየቦታው የሚታዩ የታሪክ ምሁራን ነው የምንለው የፖለቲካ ጥቅማቸውን የሚያራምዱ መሰለኝ ለታሪክን በታሪክ ሽፋን። እሱ አሁን አንድ ነገር ሲጠቅሱ የሆነ ነገር አስታወሰኝ። ከኦሮሞ መስፋፋት ጋር ተያይዞ አንድ የሚባል ነገር አለ። ኦሮሞ ሲስፋፋ ሌላ አካባቢዎችን እየተቆጣጠረ በኃይል እየተቆጣጠረ ወደ ራሱ ካረገ በኋላ ሰው ላይ ማንነቱን ባህሉን ቋንቋውን በጉልበት ኢምፖዝ አላደረገም። እንዲያውም ያደረገው ከተቆጣጠረ በኋላ በጣም ሰላማዊ በሆነ መንገድ እንደ ልጆቹ ወስዶ ባህሉን እያላመደ ኦሮሞ እንዲሆኑ አደረጋቸው የሚባል ነገር አለ። እሱ ደግሞ አሁን ሲነግሩኝ እዛ አካባቢ በኃይልም ተጠቅመው ነው ባህላቸውንም ቋንቋቸውንም በሌላው ህብረተሰብ ላይ ሲጭኑት የነበር አይነት አንድምታ አለው። እስቲ እቺን እዚህ ላይ ትንሽ ግልጽ ቢያደርጉልኝ። ማወቅ የሚገባን ምንድን ነው? ኦሮሞች መንግስት አይደሉም፣ ጦር አይደሉም፣ ሉባ ነው። ሉባ ማለት አንድ ንዑስ ጎሳ ከአንድ ቦታ ወደ ሌላ ጎሳ ሄዶ ወደ ቦታ ሄዶ መሬት ግጦሽ ይይዛል ማለት ነው። ይህንን ለማድረግ ባህላቸው ሀብት ስለሆነ የከብታቸው ሀብት ከብት ስለሆነ ብዙ በዓል አለ። በዚህ በዓላት አንዱ የታወቀ በዓል ስሙ አይመጣልኝም። በዛ በዓል ሲያደርጉ ብዙ ከብት ያርዳሉ። ሲያርዱ ምንድን ነው የሚሆነው? ያ ከብቱ መተካት አለ። ለመተካት ወደ ሌላ ሄደው ዘርፎ ከብቱን ማምጣት አለባቸው። ሲዘርፉ ዝም ብሎ አይደለም የሚዘርፉ፣ አካባቢውን ይጨርሱታል። ይሄ እኔም የፈጠርኩት ነገር አይደለም። በአይን ያዩ ሰዎች የጻፉት አውሮፓውያን፣ አሁን የደብተራ ተረት ተረት ይላሉ፣ ግን አውሮፓውያን ነው የጻፉት። ይሄ ነው እንደዚህ ነው የምለው አንዱ አውሮፓዊ፣ ኦሮሞች በየሄዱበት ጎረቤቶቻቸውንና የአካባቢያቸውን አገር ያጠፋሉ እና ወደ ዱር ይመልሱታል። ከዛ በኋላ ህዝቡን ይገላሉ፣ ሴቶቹን ወይ ጡት ይቆርጣሉ ወይ ደግሞ ይወስዳሉ፣ ወጣቶቹን ይፈጇቸዋል። ህፃናቶቹን ብቻ ለአገልግሎት ስለሚፈልጓቸው ይዟቸው ይሄዳሉ። ይሄ ነው በታሪኩ። አሁን ይሄ ሞጋሳ ገበራ ጉድፈቻ እያሉ እንትን ማድረግ ዝም ብሎ ምንድነው ጅብ ሩቅ አገር ሄዶ ምንድነው የሚባለው ቆዳ አንጥፉልኝ እንደማለት ነው። ታሪኩ ግን ይሄ ነው። በኢትዮጵያ ታሪክ ውስጥ እኔ ቅም እንድያዝ ወይ ደግሞ እንድበቀሉ አይደል ማለት አይደለም፣ ግን እውነቱ እንድነገር ከተፈለገ በኢትዮጵያ ታሪክ ውስጥ ከማንኛውም ህብረተሰብ ይበልጥ የሌላውን ባል የደፈጠጠና የጨፈለቀ የራሱን በሌሎቹ ላይ የጣለ ህብረተሰብ ቢኖር የኦሮሞ ህዝብ ነው እላለሁ። ሌሎችን ብዙም ጥናት ስለሌለ ይህን ያህል ለመናገር አልችልም። ግን የኦሮሞ ህዝብ በግልጥ በየቦታው ተጽፏል። ምክንያቱም የስርዓታቸው የማህበረሰባቸው ስርዓት ያንን ይጠይቃል።
ማለት ሉባ ስርዓት ማለት በየጊዜው በየ8 አመቱ መወረር ነው። ከወረሩ በኋላ ህዝቡን ማጥፋት ነው፣ መረቱን ለራሳቸው መውሰድ ነው። ይሄ ነው የነበረው እንጂ የፍቅር ምንድነው ተንከባክቦ ማሳደግ ይሄ የህልም እንጀራ መሰለ የፈጠራ ታሪክ ነው። እስቲ ከቋንቋ ጋር በተያዘ አንድ ሌላ ጥያቄ ላንሳ። በጽሁፎ ምን ብለዋል? አማርኛ ቋንቋ በማንም ላይ የተጫነ አይደለም አይነት ነገር ብለዋል። ሆኖም ግን አሁንም ቢሆን የኦሮሞ ሊቃንም ይሉት አማርኛ ቋንቋ በእኛ ላይ በጉልበት የተጫነ ነው። ከመጫንም አልፎ ከዚህ በፊት የነበሩ ነገስታት ቋንቋችን እንዳይዳብር፣ ቋንቋችንን እንዳንጠቀም ይከለክሉን፣ ተጽዕኖ ያሳርፉብን ነበረ የሚሉት ነገር አለና ታሪክ ምንድን ነው የሚነግረን ከቋንቋ ጋር በተያዘ? የኢትዮጵያ መንግስት እንዳልኩ ከዚህ በፊት ደጋግሜ እንዳልኩ በባህልና በቋንቋ በአስተዳደር አገባም የራሱን አስተዳዳሪ ይዛ ያቆማል። ለስራው ሰላምና እንዲሰፍን ማድረግ ነው። ሁለተኛ ደግሞ ግብር መሰብሰብ ነው። ከዛ ውጭ የኢትዮጵያ መንግስት በአገሩ ባህልና ቋንቋ አይገባም። እስከ ቅርብ ጊዜ ማለት የአውሮፓን አስተዳደር በአገሩ ውስጥ ከተዘረጋ ድረስ ማለት ነው። አማርኛ ከመካከለኛ ዘመነ ምህረት ጀምሮ የኢትዮጵያ ቋንቋ ሆኗል። በአንድ ወቅት ከአማራ ከሚባለው ምድር ጋር የተያያዘ ሊሆን ይችላል። ይሄ ሁሉ ጊዜ ይሄ ሊፈጠር ይችላል። ምክንያቱም ለምሳሌ ስዋሂሊ ያየን እንደሆነ መሰረቱ ትንሽ አረብኛ ሆኖ ብዙ ቃላት አረብኛ ሆኖ ግን የአፍሪካ አካባቢ የሚኖሩት ከሶማሌ እስከ ሞዛምቢክ የሚኖሩ ህዝቦች የፈጠሩት ቋንቋ ነው። ሀውሳም ደግሞ በናይጄሪያ እና በምዕራብ አፍሪካ የሚኖሩት ህዝቦች የፈጠሩት ቋንቋ ነው። ደንበኛ ምሳሌ ሊሆን የሚችለው ጣሊያን ነው። ጣሊያንኛ ለምሳሌ የፍሎረንስ ቋንቋ ነው። ግን ህዝቡ በሰፊው ለንግድ ለምን በስነ ጽሁፍ የዳበረ ቋንቋ ስለሆነ የጣሊያን መንግስት ሲቋቋም ጣሊያንኛን፣ ምክንያቱም ህዝቡ ሊገናኝ የሚችለው በዛ ቋንቋ ስለሆነ ጣሊያንኛን የዛ ሀገር ቋንቋ አደረገ ማለት ነው። እንደዚህ እያልን ልንሄድ እንችላለን። እንግሊዝ፣ ጀርመንኛ ቋንቋ እንደዚህ ነው የሚዳበረው። ምንድን ነው ሉንጓ ፍራንካ ይባላል። ሉንጓ ፍራንካ ማለት ህዝቡ፣ ተራው ህዝብ፣ አብዛኛው ህዝብ የሚገናኝበት ቋንቋ ማለት ነው። በ13ኛ ዘመነ ምህረት ጀምሮ አውሮፓውያን ሲናገሩ ለምሳሌ ሉዶልፍ በ16ኛ ዘመነ ምህረት ብዙዎች ቋንቋዎች አሉ በኢትዮጵያ ውስጥ፣ ግን አንዳቸውም ከወንዝ አያሻግረው። አማርኛን ያወቀ ግን የትም አካባቢ ሂድ፣ የትም ቦታ ይድረስ በደንብ አድርጎ አለ አንዳች ችግር አገሩን በሙሉ ሊዘልቅ ይችላል ይላል። እንግዲህ አማርኛ ከዛ ጊዜ ነው ጀምሮ ማለት እንደዛ ለመሆን ብዙ ጊዜ ፈጅቶበት ይሆናል። ግን አፄ ምኒልክ የፈጠሩት ወይ አማራ የፈጠሩት ቋንቋ አይደለም። በጣም ጥሩ ቋንቋ ስለሆነ ህዝቡም በቀላሉ ሊገባው የሚችል ቋንቋ ስለሆነ ብዙ ጥሩ ነገሮች አሉት አማርኛ ከሌሎቹ ቋንቋዎች ሲወዳደር ሳለ። በዚህ ምክንያት አብዛኛው ህዝብ ስለተናገረ ነገስታቱ፣ ይልቁንም በአፈ ታሪክ መሰረት የዛጉዌ ነገስታት ብዙዎች ቋንቋዎችን ካወዳደሩ በኋላ አማርኛ ልሳነ ንጉስ እንዲሆን መረጡ ይላል። ልሳነ ንጉስ እንግዲህ ብዙዎች ቋንቋዎች ካወዳደሩ በኋላ ማለት መረጡት ማለት ነው። ከዛ ጊዜ ጀምሮ እንግዲህ በአፈ ታሪክ ደረጃ እንደዛ ነው፣ የንጉስ ቋንቋ ማለት የመንግስት ቋንቋ ሆኖ ቆይቷል። ከዛ በፊት ገና ለምሳሌ ኦሮሞች በኢትዮጵያ ታሪክ ውስጥ አሉ። እንደነ ለምሳሌ እንደነ ራስ አሊ ራሱን ይፈርም የነበረው የኢትዮጵያ አንዳንድ ጊዜ የኢትዮጵያ ንጉስ ይላል፣ አንዳንድ ጊዜ የኢትዮጵያ ርዕሰ መኳንንት ይላል። በኦሮሞኛ መጻፍ በቻለ ግን የሚጽፈው በአማርኛ ነው። አፄ ዮሐንስ ለምሳሌ በትግርኛ ሊጻፍ ይቻላል፣ ምክንያቱም በጣም የሚቀናላቸው ቋንቋ እሱ ነው፣ ህዝባቸውም የሚናገረው እሱ ነው። ግን ንጉስ እንደመሆናቸው መጠን የኢትዮጵያን ህዝብ ቋንቋ መናገር አለባቸው። በዚህ ምክንያት በትግርኛ አማርኛ እየተናገሩ በትግርኛ እየተተረጎመላቸው ነው ለህዝባቸው የሚያልፍ የነበረው። እንግዲህ በዛ መልክ ከሄድን ብዙ እንላለን ማለት ነው። እንደገና አባ ጢን ነው ደጃች ጢን ነው ሲናገሩ ሳለ ይሄ በ1620 ማለት ነው ኦሮሞ ናቸው፣ ግን ምንድነው የሚሉ አማርኛም ቋንቋችን እንግዲህ በክብር ነው የሚገልጹት ያለ እውነት ነው። የምሁር ቋንቋ አይደለም፣ ምክንያቱም
በስናደዱ ሳሎ ልሳኔ አድልት ነው የሚለው የወደሎች ቋንቋ ማለት ነው። ይሄ ተራ ህዝቡ የሚናገረው ቋንቋ ማለት ነው። በዚህ ምክንያት አማርኛ ተጫነብን ማለት አንደኛ የተረት ተረት ነው፣ ሁለተኛ ኢትዮጵያ መንግስት ቋንቋን የሌላን ቋንቋ እንዳይጠቀሙ አዋጅ ያደረገበት ተጽዕኖ ያደረገበት ሁናቴ በፍጹም በኢትዮጵያ ታሪክ ውስጥ የለም። በዘመናዊ አጼ ኃይለ ሥላሴ ጊዜ ኦሮምኛ ምንድነው በአማርኛ ማትኮሩ ምንድነው አንድ ብሔራዊ ቋንቋ ለመፍጠር ነው እንጂ። ምክንያቱም እያንዳንዱን ቋንቋ ማዳበር ከተጀመረ የኢትዮጵያ ኢኮኖሚ በጣም ዝቅተኛ ነው። ያንን ሊያደርግ አይችልም። የሚችለው ምንድነው ህዝቡን ማቀራረብ፣ ህዝቡን ማዋሃድ፣ አንድ ቋንቋ መፍጠር ነው እንጂ በኦሮምኛ እኮ ከማንኛውም ጊዜ በፊት ከማንኛውም ቋንቋ በፊት በኦሮምኛ ቅኔ ተቀኝቷል። ለምሳሌ እኔ ራሴ ቅኔ አለኝ በኦሮምኛ ተቀኘ በ1880 መሰለኝ። በኦሮምኛ እኮ ቅዱስ መጽሐፍ ተጽፏል። በዚህ ምክንያት የቋንቋ ምን ጭቆና ቢኖር ኖሮ ያ አይፈቀድም። ጭቆና ማለት ራሱ ቃሉ ምን መሆኑን የተረዱት አይመስለኝም። ጭቆና ማለት የምናየው ምንድን ነው? በአሜሪካ ከመጣን በኋላ ጥቁሮች ለምሳሌ ተጨቁኗል። ምክንያቱም በህግ ወይ በባህል የማያደርግ ነጭ የሚያደርግ እነሱ ግን ማድረግ የማይገባቸው መሆን የማይገባቸው ነገሮች አሉ። ይሄ ነው ጭቆና ማለት። በኢትዮጵያ ግን ነገር በኢትዮጵያ ውስጥ መነሳትም ያለበት ነገር አይደለም። ይልቅስ ጭቆና ያለው በህብረተሰቡ መካከል ነው እንጂ በመንግስትና ወይ በህዝብና በህዝብ መካከል አይደለም። ለምሳሌ ኦሮሞችን የወሰድን እንደሆነ የአሩሲን ኦሮሞች ራሳቸው ሁሉም ትኩል ኦሮምኛ ስለተናገሩ ብቻ እኩል ናቸው ማለት አይደለም። ገባር የሆኑት አሉ፣ ሞገሳ የሆኑት አሉ። እነዚህ መብታቸው በጣም ዝቅተኛ ነው። ምሳሌ እኔ ማቆ ለምሳሌ ፉጋ የሚባል ብሔረሰብ ህብረተሰብ እኔ ራሴ የደረስኩበት ነገር ነው። አንተ ቤት ከመጣ ውሃ በብርጭቆ ብትሰጠው ብርጭቆን አንስቶ አይጠጣም። እጁን ነው ከፍቶ በእጁ ታፈስላታለህ፣ ወይ የኮባ ቅጠል ጠቅልለህ በስነ ስርዓቱ እንደ ብርጭቆ አድርገህ ትሰራለህ። በዛ ነው የሚጠጣው፣ ምክንያቱም ህብረተሰቡ አይፈቅድለትም። በወንበር ብትሰጠው በወንበር አይቀመጥም፣ ምክንያቱም ህብረተሰቡ አይፈቅድለትም። ይሄ ነው ጭቆና የሚባለው። በየህብረተሰቡ ውስጥ ግን ጭቆና ነበረ። አጼ ምኒልክ ያንን ነው ያስቀሩት። እዚህ መደነቅ የሚገባቸው በዛ ነው። ያ ጭቆና ወደፊት እንዲገፋ አላደረጉ። ይሄ በግልጽ የምናየው ምንድን ነው? በአባጅፋር እናያለን። በሳቸው ዋና እጃቸው የነበረ ለምሳሌ ራስ መንገሻ እናያለን። በገምድር ገዢ እሳቸው ለምሳሌ ለልጃቸው ህዝብ እንደ ባሪያ የሰጡ፣ ከዛ በኋላ ደግሞ ግብራቸውን ለመክፈል ደግሞ እነሱን ይሸጡ ነበር። አጼ ምኒልክ ያንን በደረሱ ጊዜ አንተ የኔ ጓደኛ እና የኔ ቅርብ እንደመሆነ መጠን ትንሽ ጭንቅላት በደንብ የሚያስብ መስሎኝ ነበረ፣ ግን ያልሰማ እንዳይመስል ለልጅ አንድ ባሪያ ሰጠነ፣ ሁለተኛ ጊዜ ደግሞ እንደዚህ ትሸጣለ። እኔ እኮ እዛ የሾምኩህ እንዲህ እንድታደርግ አይደለም፣ እንታያለን። የማከብር ቢሆንም እንደዚህ በህዝብ ላይ ከጨከንክ እንታያለን ነው አሉ። እንግዲህ ይሄ ነው ሁናቴ የነበረው። የኢትዮጵያ ጭቆና ትረካ እነዚህ ፖለቲከኞች በጊዜው እንዲመቻቸው የፈጠሩት ትረካ ነው እንጂ በታሪኩ ውስጥ ብዙም የለም። አዎ መጥፎ አስተዳደር ነበረ፣ ይሄ ያለ ነው፣ አይካድም። መጥፎ አስተዳደር ደግሞ ያለበት ምክንያት ምንድን ነው? ማዕከላዊ መንግስቱ ወደ እጁ በጣም የተወሰነ ስለነበረ ወደ ፈለገበት ሊደርስ ስለማይችል ነው። ለምሳሌ አባጅፋር፣ ራስ መንገሻ እንደዚህ አይነቶቹ። በጣም ጥሩ። እስቲ በሶ የታሪክ ንባብ ምኒልክ የእውነት እንደተባለው የኦሮሞ ልሂቃን እንደሚሉት ጡት ቆርጧል? ምኒልክ እንኳ ጡት ለመቁረጥ
ንጉሰ ነገስቱ ብዙ ችግር አሳልፈው ያደጉ ሰው ናቸው። ከዛም በተጨማሪ ደግሞ ከብዙ ህብረተሰብ ጋር ያደጉ ናቸው። በተፈጥሯቸው ደግ ናቸው። ደግነታቸው የኢትዮጵያ ህዝብ እሚየስከምል ድረስ ነው። ሌሎች አውሮፓውያን ያዩአቸው አንድም እኔ ብዙም ቢባለው ስላሳቸው አንድም መጥፎ ነገር የሚያነሱት የለም። እንኳን ጡት ቆርጠው ቢሰድቡ እንኳን የሳቸው ባለሟሎች ቢሰድቡ እንኳን ከፍተኛ ቅጣት የሚቀጡ አይነት ሰው ናቸው። የጡት ቆርጧል ተረት ምክንያቱም ነገሩ አይደረግም አይባልም። ምክንያቱም እሳቸው በጦርነቱ ውስጥ አልነበሩም። ጦራቸው የቱለማ ጦር ነው፣ የኦሮሞ ጦር ነው። እንግዲህ የጡት መቁረጥ ባህል ያለው ጦር ነው። አሩሲ ከተሸነፈ በኋላ ነው የደረሱት። እዛ ጦራቸው አሩሲዎችን ባሮች አርጓቸው፣ ገባር አርጓቸው፣ ያንዳንዱ ተከፋፍለው ቁጭ ብለው ደረሷቸው። ሲደርሱ ሲያዩ ምንድነው ይሄ ስሉ አይ አሸንፈናቸው አሁን ባሮች አርገናቸዋል ነው። ይሄ በፍጹም አይሆንም፣ በፍጹም በፍጹም አይሆንም። እናንተና እኛ እኔ ይጣላለሁ። ምክንያቱም አሩሲዎች በእኛ ላይ አልመጡም። እኛንን ይሄ መረታችን ነበረ ከእናት አገራቸው ተለይተው ነው ብለን የመጣነው ነውና በዚህ ምክንያት ሁሉንም ሊጠቋቸው አለበለዚያ እንጣላለን። ይሄ ነው ያደረገው። እንግዲህ ይሄ ነው የአጼ ምኒልክ ትልቅነቱ። ምክንያቱም ያ ወታደር ላይሰማ የሚችል ነበር፣ ግን እንጣላለን እያንዳንዱን ሊጠቁ ያሏቸው እንጂ ጡት ይቆርጣሉ የሚል በአጼ ምኒልክ ይቅርታ ጭንቅላት ሐሳብ ራሱ ሊኖርም የሚችል አይደለም። እንደዚህ የሚሉት ወይ አጼ ምኒልክ አሽማጦች ናቸው ወይ የፖለቲካ አጀንዳ አላቸው። ካደረጉት እንግዲህ ያቱ ለማጦር እሳቸው በለሉበት ጊዜ አድርጎ ይሆናል። ይህንን የነገር ይወቁ አይወቁ ሌላ ታሪክ የለም፣ ምክንያቱም የተጻፈ ነገር የለም። ጡት ቆረጡ የሚለው ታሪክ በቅርብ ጊዜ አንድ ኤምኤ ዲግሪ በአዲስ አበባ ዩኒቨርሲቲ ያደረገ ስሙ ረሳሁት፣ አሁን በካናዳ ነው ወይ የሚያስተምር ታሪክ ይጽፋለው እያለ ዝም ብሎ የሚያወናብድ ሰው አለ። እሱ ነው እንግዲህ ያንን ትረካ ይዞ ጊዜ ሄዶ አደረስኩበት ከሚል ሰውዬ በስተቀር እንግዲህ ቢኤ ዲግሪ ስለሆነ ማለፍ ስለሚያስፈልገው ትንሽ መጨማምሮም ሊሆን ይችላል። እኔ በዛ ነው የምጠረጥረው። ከዚህ ጋር በተያያዘ ምን የሚል ነገር ሰማሁ። የእንግሊዙ የሄነሪ ሶስተኛ ልጅ ኤድዋርድ እንዲህ አይነት ግፎችን እዛ አካባቢ ፈጽሟል፣ እንዲህ አይነት ጭካኔዎችን። እና አንድ ሰው ምን አለኝ፣ ምናልባት እሶ ያሉት ሰው ያህን ታሪክ ኮርጆት እንዳይሆን ከዛ ቀርቶ ኮፒ ፔስት አድርጎት እንዳይሆን የሚል ነገር አለኝ። ሊሆን ይችላል። አሁን ጊዜ የማይደረግ ነገር የለም። እንግዲህ በድሮ ጊዜ ክብር የሚባል አለ፣ ይሉኝታ የሚባል ነገር አለ። አሁን ያ ሁሉ ፈርሶ አዲስ ባህል ነው የመጣው። ይሄ ቃላቱ ራሱ ነው ትምክተኛ፣ ነፍጠኛ፣ አክራሪ። ይሄ ሁሉ ቃላት እንግዲህ በዘመናችን እና በአባቶቻችን ያልነበረ ነው። በአባቶቻችን ጊዜ መቻቻል፣ ሰውን ማክበር፣ ሀሳቡን ማክበር፣ ሀሳብ ተለዋውጦ በሀሳብ ማሸነፍ ነው። ይሄ አዲሱ ትውልድ ግን አላማህን እስከምታገኝ ድረስ እስከምትመታ ድረስ ማንኛውም አይነት መሳሪያ እና ዘዴ ልትጠቀም ትችላለህ። ደግ ሆነ መጥፎ ሆነ ክፉ ሆነ ምን አይቸግርም። ዋናው ወደዛ ወደ ፈለክበት ግብ መድረስ ነው። ይሄ ነው የምታየው በአሁኑ ዘመን። ፕሮፌሰር፣ እስቲ ፕሮግራሙን ከማጠናቀቃችን በፊት የቀረ ሊነግሩኝ የሚፈልጉት ወይም ደግሞ ለህብረተሰቡ ሊያስተላልፉት የሚፈልጉት መልእክት፣ ማለት የሚፈልጉት ማንኛውም ነገር ካለ እሱን እንዲሉ እድሉን ልስጠዎት።
እኔ ደጋግሜ የምለው ምንድነው ይሄ ህገ መንግስት እስካለ ድረስ ኢትዮጵያውያን ተከፋፍለን እንቀራለን። ህገ መንግስቱ ደግሞ የተፈጠረው ኢትዮጵያን ከፋፍሎ አድክሞ ለማያዝ ነው። የነንም ለማድረግ የፈለጉት አሜሪካኖች በ1960ዎቹ ላይ አጼ ኃይለ ሥላሴ ከስልጣን ከተወገዱ ምን ማድረግ ይገባናል ብለው በሄንሪ ኪሲንጀር በግልጽ አወጥቷል። ኢትዮጵያውያን በጣም ታታሪዎችና ጎበዞች ሰራተኞች ስለሆኑ በቅርብ ጊዜ ውስጥ እንደዚህ ከቀጠሉ ወደ ከፍተኛ ስልጣን ሊደርሱ ይችላሉ። አገራቸውን ስለሚወዱ ደሞ በጣም ኃይለኛ መንግስት ሊሆን ይችላል። ያኔ በሀገራቸው ጥቅም ምክንያት ከአረቦች ጋር ሊስማሙና ቀይ ባህርን ከኛ እጅ ሊያስመልጡ ስለሚችሉ ከአሁኑ መስራት ያለብን ምንድነው? ኢትዮጵያና ሶማሌን በፍጹም እንዳይገናኙ እንዳይስማሙ አድርጎ መጠበቅ፣ ሁለተኛ ደግሞ እነሱ ራሳቸውን በጎሳ መከፋፈል አማራን፣ ትግሬን እዛ ይዘርዝረውታል፣ አፋርን፣ ደቡብን፣ ሰሞንን እየከፋፈልን ካልኖርን በስተቀር የኛ ምሁራን ጥቅም የሌላቸው እኛም ደግሞ ምንድነው የነሱ ምንድነው ለማደን ወደ በረሃ መግባት ነው ያለብን። በዚህ ምክንያት መስራት የሚገባን ከአሁኑ ጀምረን ይሄን አይነት ስርዓት ለማምጣት ነው ብለው ወያኔ አድርገው የተጫነ ስርዓት ነው። ይሄ ስርዓት ለኢትዮጵያ አይጠቅምም። ኢትዮጵያን ደካማ መንግስት አድርጎ ሊያቆይ የተፈጠረ ስርዓት ነው። ተማሪዎችም ይተርኩ የነበረ ታሪክ ጣሊያኖች በ1930ዎቹ ላይ ይተርቱ የነበረ ታሪክ ነው። አማራ ጨቋኝ፣ አማራ ክርስቲያን፣ የኢትዮጵያ ባህል አማራ ባህል ነው። በዚህ ምክንያት በሌላው ባህልና ሌላ ቋንቋ ሌላ ህዝብ በአማራ እስር ቤት ነው ያለውና ነፃ ከሆነ ያኔ ጣሊያን ኢትዮጵያን በቀላሉ ልትቆጣጠር ትችላለች ብለው ኢትዮጵያን ያዙ። ኢትዮጵያን ከያዙ በኋላ አማራን ለመጨረስ ብለው ዘመቻ ጀመሩ። ግን አልሆነላቸውም። ኢትዮጵያን ተባብሮ ተዋግተው በአምስት ዓመት ውስጥ ጣሊያንን አጠፉ። ጣሊያንን ማጥፋት ብቻ ሳይሆን ለኢትዮጵያ ያሉት ለጣሊያኖች ራሳቸው ሆነ ጣሊያን በአውሮፓውያን በሁለተኛ ጦርነት በሀያላኑ መንግስታት ተያዘች፣ ኢትዮጵያ ነፃ ወጣች። አሁን ኢትዮጵያ ራሷን ችላ በዘመኑ አስተምራ ቶሎ ብሎ ይደርሱልኛል፣ መልካም አስተዳደር ያመጡልኛል፣ ኢትዮጵያን ይገነቧታል ብሎ ያስተማረቻቸው ልጆች ስራቸውንና ኃላፊነታቸውን ትተው ልክ ፕሮቻስካ የጻፈውን ኢትዮጵያ በአማሮች ጭቁን ሀገር ናት፣ ነፃ መውጣት አለባት፣ ታሪኳ ከአጼ ምኒልክ ነው የሚጀምረውን ጣሊያን የጻፉትን መስበክ ጀመሩ። ያ ስብከት በወያኔ አድርጎ በሻቢያ አድርጎ ኢትዮጵያ ውስጥ ገባ፣ ተማሪዎች ውስጥ ገባ። ተማሪዎቹም በመጨረሻ ላይ አብዮቱ መጣ። አብዮቱ ስመጣ ወያኔዎች አሸነፉ። ወያኔዎች ደግሞ ተደግፎ ያሸነፉት በአሜሪካ ኃይልና በአሜሪካ ጉልበት ነው። የራሳቸውን አይሮፕላን እየተጠቀሙ አዲስ አበባን እንዲይዙ አድርጓል። አሁን ኢትዮጵያውያን ወደ ራሳቸው እምነትና ባህል ወደ ታሪካቸው መመለስ ከፈለጉ፣ ኢትዮጵያን እንደገና ታላቅ ሀገር ማድረግ ከፈለጉ መጀመሪያ ማድረግ የሚገባቸው ህገ መንግስቱን ማፍረስ፣ ክልልን ማፍረስ። እንደዚህ ካላደረግን የትም አንደርስም፣ እርስ በርሳችን እንጨራረሳለን። ይህንንም አንድ ኢትዮጵያዊት በ1632 ዓመተ ምህረት ላይ እንደዚህ አይነት ሁኔታ ተፈጥሮ በጽሁፌም ላይ አስቀምጫለሁ፣ ተመልከት። ምክንያቱም አውሮፓውያን ካቶሊኮች የራሳቸውን እምነት በሱሲኒዮስ አድርገው በሀገሩ እንዲቀበል ካደረጉ በኋላ ከፍተኛ ጭፍጨፋ፣ ጦርነት፣ እርስ በርስ መተላለቅ ሆነ። ግን አንድ ያየችው ሴትዮ ምን አለች? ተመልከት፣ እርስ በርሳችን እየተላለቅን ነው። ብናሸንፍ ምን ዋጋ አለው? ብንሸነፍ ምን ዋጋ አለው? ፍሬ ውጤቱ መጨረሻ ላይ ሀገራችንን ምንድነው የተሸነፍነው ሁላችንም ነው። ሀገራችንም ለባዕድ መስጠት አሳልፎ መስጠት ነው። በዚህ ምክንያት ከእምነትህ ወደኋላ ተመለስ ስላለችው ያ ንጉስ ስልጣኑን ትቶ በጠቅላላ ለልጁ አስረክቦ ወጣ። አሁንም መሆን ያለበት ምንድነው?
የኢትዮጵያ ህዝብ መጠየቅ ያለበት ኢህአዴግ ስልጣኑን ትቶ እኔ ለወደ ፖለቲካ ሊገባ አልፈልግም ኢትዮጵያ ወደ ማንነቷ ወደ ማንነቷ እንድትመለስ ወደ ታሪኳ እንድትመለስ ነው። ይሄን ነው እንግዲህ የማጠነክረው። አመሰግናለሁ ይሄን እድል ስለሰጣችሁ። እግዚአብሔር ይስጥልኝ። በጣም ነው ማመሰግነው ፕሮፌሰር። ተመልካቾቻችን ሁለተኛውና የመጨረሻው ክፍል ፕሮግራማችን እዚህ ላይ ተጠናቋል። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ቸርን ሰንብት።